በትግራይ ክልል አሁን ላለው ቀውስ ምክንያቱ ህወሃት መሆኑን በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ከሲኤንኤን የቴሌቪዥን ጣቢያ ጋር ባደረጉት ቆይታ ገለጹ። የውጭ የመገናኛ ብዙሃን ሚዛናዊ ያልሆነ መረጃ ማሰራጨታቸው ተገቢ አይደለም ሲሉ ወቅሰዋል። ዘገባው የሲኤንኤን ነው። ዮሐንስ ልጃለም እንደሚከተለው ያቀርባል። በአሜሪካ የኢትዮጵያ አምባሳደር ናቸው ፍጹም አረጋ። በትግራይ ክልል የህግ ማስከበር ዘመቻ ከተጀመረበት ጊዜ አንስቶ ያለም አቀፉ ማህበረሰብ ስለ ጉዳዩ ትክክለኛ መረጃ እንዲኖረው ጥረት ሲያደርጉ ቆይቷል። አምባሳደር ፍጹም አረጋ ከሲኤንኤን ጋር ባደረጉት ቆይታ ዓለም የዘነጋውን መሰረታዊነት አስተውሷል። በትግራይ ክልል ለተፈጸመው ጥፋት ሁሉ የነገሩ ስር መታወቅ አለበት፣ ይህም ህወሃት ነው ብሏል አምባሳደሩ። We have to clearly see how the unbalanced reporting, the disinformation and misinformation going on. በግልጽ እንደምናየው በትግራይ ክልል ስላለው ሁኔታ ሚዛናዊ ያልሆነ ዘገባ እየተለቀቀ ነው። የተዛቡ መረጃዎችን የማሰራጨት ዘመቻ እየተካሄደ ይገኛል። ተፈጸሙ ስለተባሉ የመብት ጥሰቶችም ቢሆን ጠቅላይ አቃቤ ህግ ምርመራ በማድረግ ላይ ይገኛል። መታወቅ ያለበት ለዚህ ሁሉ ችግር ዋናው ምክንያት ህወሃት ነው። Everything happened because of TPLF. CNN የቴሌቪዥን ጣቢያ በትግራይ ክልል ዘጋቢ በመላክ መረጃዎችን ማጠናከሩ ይታወሳል። በዘገባው ላይ ስለተነሱ ጉዳዮች የተጠየቁት በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ በዘገባው የተጠቀሱ ጉዳዮች ላይ ምርመራ መደረኩን አስረድቷል። መሰረታዊ ችግሩ በዘገባው የተጠቀሱ ጉዳዮች ሳይሆኑ የዘገባው መንፈስ ነው ብሏል። መንፈሱም ለዚህ ሁሉ ችግር መንግስትን ለመውቀስ ያለመ ነው ሲሉ የሲኤንኤን ዘገባ ተችተውታል። That report was checked by ዘገባው በሌሎች ገለልተኛ አጣሪዎች ተመርምሯል። እዚያ ላይ ያለው ወንጀላ በማስረጃ የተረጋገጠ አይደለም። እውነታው ማረጋገጥም የሲኤንኤን ጉዳይ ነው የሚሆነው። ጉዳቶች አይኖሩም ይያልኩ አይደለም። ጉዳቶች ጥፋቶች ሊኖሩ ይችላሉ። ምክንያቱም ይህ ህግ የማስከበር ዘመቻ ነው። በዚህ ዘመቻ ያሸባሪዎችን እንቅስቃሴ በመክታት ወደ ሽምቅ ተዋጊነት አውርደናቸዋል። የሲኤንኤን ዘገባ ላይ ያለው መሰረታዊ ችግር ለደረሰው ሁሉ ጥፋት ዋናው ምክንያት ህወሃት ሆኖ ያለ ዘገባው መንግስት ለመወንጀል ያለ መሆኑ ነው። CNN reported was to blame the government. በትግራይ ክልል ተፈጸሙ የተባሉ የመብት ጥሰቶችን በተመለከተ የኢትዮጵያ የፍትህ አካላት የማጣራት ስራ እየሰሩ እንደሆነም አምባሳደሩ አስታውሷል። የመብት ጥሰቶች እንዲፈጸሙ መሰረታዊ ምክንያት ሆነውና የመብት ጥሰቶችን እየፈጸመ ያለውን አሽባሪ ቡድን በተመለከተ ያለም አቀፍ የመገናኛ ብዙሃን በቂ ሽፋን አለመስጠታቸው እንዳሳዘናቸው አልሸሸጉም። We hear very little from the media about the crimes that the TPLF terrorists are committing. የመገናኛ ብዙሃን በህወሃት ያሽባሪ ቡድን ስለተፈጸሙ ዘግናኝ ወንጀሎች እየዘገቡ አይደለም። ቢዘገቡም በጥቂቱ ነው። ድርጅቱን አሽባሪ ለማለት የቻሉት እንኳን አንድ የአሜሪካ ሴናተር ብቻ ናቸው። አዘጋገቡም ለአንድ ወገን ያደላ መሆኑ እየታዘብን ነው። ይህ አሳዛኝ ነው። So we see one-sided reporting and we are really sad for that. በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ በትግራይ ክልል እንዲሁም በአጠቃላይ በኢትዮጵያ ስላለው ሁኔታ ዓለም ትክክለኛ መረጃ እንዲኖረው ስራዎች እንደሚሰሩም ተናግረዋል።